ሰብአዊነት ተግባር እንደ አውሮፓውያን አቆጣጠር በ2019 የሲኤንኤን ሂሮ ሽልማት አግኝታለች። ፍሮይኒ በአሜሪካን በኬሚካል ኢንጂነሪንግ ዲግሪ ያላት ሲሆን እንደ አውሮፓውያን አቆጣጠር ከ2005 ጀምሮ ታጥቦ በድጋሚ ጥቅም ላይ መዋል የሚችል ታዳሽ ሞዴስ እያመረተች የበርካታ ኢትዮጵያውያን ሴቶችን ችግር ማቃለል ችላለች። በኢትዮጵያ ገጠራማ ስፍራዎች ግማሽ ያክሉ ሴቶች ከወር አበባ ክስተት እና ከዚሁም ጋበታያዘ በሚፈጠር የግንዛቤ ክፍተት በትምህርት ህይወታቸው ላይ ከፍተኛ መስተጓጎል እንደሚፈጠር ይታወቃል። ይህ ችግር ፍሮይኒ በመረዳቷ ሴት ተማሪዎች ከወር አበባ ንጽህና መጠበቂያ ችግር ጋበታያዘ ከትምህርታቸው እንዳይስተጓጎሉ የበኩሏን ተወጣለች። ከወር አበባ ጋበታያዘ በኢትዮጵያ የሚስተዋሉ የተዛቡ ባህላዊ አመለካከቶች እንዲቀየሩ ፍሮይኒ በተለያዩ ትምህርት ቤቶች በመዘዋወር ለሴቶች ተማሪዎች ስለ ወር አበባ ግንዛቤ መፍጠር ከፍተኛ አስተዋጽኦ አበርክታለች።